መጽሐፉ እንዲያለም ይቀጥላል የዓለም አቀፍ ተቋማትና የሃያል ሀገራት መንግስታት ድጋፍ በታከለበት ዘርፍ ብዙ ዘመቻ የኢትዮጵያን ሰሜናዊ ክፍል የትርምስ ቀጠና አድርጎ ማስቀጠል ሃይማኖታዊ ስርዓቱን ማፍረክረክ ማሽመድመድ ከጥቅም ውጪ ማድረግ የሚለው ይገኝበታል ይላል ዘመቻው ፊቱን ወደ አማራ ህዝብ ከማድረጉ በፊት ግን በፖለቲካ ሰበብ የትግራዩን ሴሜቲክ ህዝብ ቀድሞ ማፍረክረክ እንደሚያስፈልግ ሁለቱንም ህዝቦች እስከመጨረሻው ማቆራረጥ ግዴታ እንደሆነና ይህም በቅርቡ እንደሚደረግ በስልጣን ያለው መንግስት ህዋት ማለት ነው እሱንም ማፍረስ ግድ እንደሆነና ያንንም የሚያደርጉት ከዚሁ ጋርም አገሪቱን የኢኮኖሚ ቀኝ ተገዥ ያደረጋትን የገዢውን ፓርቲ ኤፈርት የተባለ ድርጅትን ማፍረስ እንደሚያስፈልግ ከቁጥር 4ቱ መጽሐፍ በፊት በተጻፈው በቁጥር 3ቱ መጽሐፍ ተገልጾ ነበር። ኢትዮጵያን በሚመለከት ጉባኤተኞቹ እንደ ኢትዮጵያን አቆጣጥር በ2014 ዓመተ ምህረት በአሜሪካ ኒውዮርክ በአውስትራሊያ ሜልቦርን እና በቤልጂየም ብራሰልስ አዳራሾች በዝግባያቸው በደረሱት መሰረትም ውድ የአሚዲያ አድማጭ ተመልካቾቻችን በአገራችን ላይ እየተመለከትን ካለነው እውነት አንጻር ተነስተን ምዕራባውያን አንድ ታላቅ አጀንዳ ሀገራችን ላይ ከያዙ መቆይታቸው የሚታወቅ ሲሆን እሱንም ለማስፈጸም ሀገራችን ለማውደም የሚፈልጉት ነገር ለማድረግ ጫፍ ላይ ደርሰዋል። በዚህ የመጨረሻው ዘመን ላይ ይሆን ያለው ነገር ሁሉ ለማስማት ከመገሩበት የተነሳ ጆሮን ያሳመማል። በተለይም ስለ ኢትዮጵያ የሚነገረው ሆነ የሚጻፈው እጅግ የተጋነነና ለማመንም የሚከብድ ይመስላል። ይሄ የሆነው ካለም ምክንያት አይደለም። እምነታችን የተመሰረተው በሚታየው በሚጨበጠው በሚዳሰሰው ነገር ላይ ብቻ በመሆኑ ነው። ከአእምሯችን ጨለማ የተነሳ የማይታየውን የማየት አቅማችን ተገድቧል። የማይታየውን ለማየት መንፈሳዊ አይኖቻችን ተገልጠው ስራቸውን መስራት ይኖርባቸዋል። ወዲ ሀገር ህዝቦች መንፈሳዊ አይናችሁን ክፈቱ፣ ነገሩን በደንብ አጥኑ። በቀጥታ የአዳምን ስልጣኔ ማውደም ወደሚለው ለዛሬ ወዳዘጋጅንላችሁ ፕሮግራም በቀጥታ እናልፋለን። በረከት ግዛቸው ከኢትዮጵያ አብሬያችሁ እዘልቃለሁ። የሳጥናኤል ጎል ኢትዮጵያ ቁጥር 4 መጽሐፍ ላይ ያዳምን ስልጣኔ ማውደም የሚል ተልኮ ተሰጥቷቸው እሱኑ ሊያስፈጽሙ የመጡ 180 ዜጎች ማለትም 90 ሴቶችና 90 ወንዶች ምልምል ኢትዮጵያውያን ባለ ስልጣናት እንዳሉ ተገልጿል። እነዚህ ኢትዮጵያውያን በተለያዩ መንግስታዊ ሴክተሮች በስልጣን ላይና በስራ ላይ የነበሩ ሲሆን ወደፊት ከሚደረገው ከመንግስት ለውጥ በኋላ ያው ለውጥ ተደርጓል መጻፉ ላይ ያለው ነው በቀጣይ ያቀርብኩላችሁ ያለውት ዋና ዋናውን የመንግስት ስልጣን ይዘው እንዲቀጥሉ የታጩ ናቸው። እነዚህም ቀደም ብለው ተመልምለው ለትምርት ለስልጣና ወዘተ በሚል ወደ ውጭ ሀገር ይሄዱና በሲአኤ እና በመሰል ዓለም አቀፍ ተቋማት አማካኝነት በልዩ ሁኔታ ይሰለጥኑና በ2014 እንደ ኢሮፒያን አቆጣጥር ልዩና ረቂቅ የተባለውን ስልጣናቸውን አጠናቀው ተመረቀው የተላኩ ናቸው ይለናል መጽሐፉም። እነዚህም ከለውጡ በኋላ በየዘርፉ ተሰማርተው አላማቸውን የሚከውኑ የማይታወቁ መስለው ነገር ግን ተናበው የሚሰሩና የተሰጣቸውን ተልዕኮ በየዘርፉ ተሰማርተው ሊፈጽሙ በእንግሊዟ ንግስትና በጂ 20 አገራት መሪዎች ፊት የደም ቃል ኪዳን የፈጸሙ እንደሆኑ በመጽሐፉ ተገልጿል። ከተልእኳቸው ውስጥም አንዱና ዋናው የአዳምን ስልጣኔ ማውደም የሚል ነው። የአዳምን ስልጣኔና አራማጆቹን ማፍረክረክ ማሽመድመድና ማውደም የሚለው ከተልእኳቸው ውስጥ አንዱ ዋነኛውም ነው። ይህም በዋናነት ሃይማኖተኛውና ሴሜቲኩን ህዝብ የሚመለከት ሲሆን በዋናነት ነጻ ህዝብ ብለው የሚጠሩት የአማራና
ትግራይን ብሄር መንግስታዊ በሆኑና ባልሆኑ ልዩ ልዩና ሁሉን አቀፍ በሆኑ ዘመቻዎች ማፍረክረክና መለያየት ባህላዊውና ሃይማኖታዊውን የግንኙነት መረብ መበጣጠስ ወንዘተ የሚል ነው። መጽሐፉ እንዲህ ያለም ይቀጥላል። የዓለም አቀፍ ተቋማትና የሃያል ሀገራት መንግስታት ድጋፍ በታከለበት ዘርፍ ብዙ ዘመቻ የኢትዮጵያን ሰሜናዊ ክፍል የትርምስ ቀጠና አድርጎ ማስቀጠል፣ ሃይማኖታዊ ስርዓቱን ማፍረክረክ፣ ማሽመድመድ፣ ከጥቅም ውጪ ማድረግ የሚለው ይገኝበታል ይላል። ዘመቻው ፊቱን ወደ አማራ ህዝብ ከማድረጉ በፊት ግን በፖለቲካ ሰበብ የትግራዩን ሴሜቲክ ህዝብ ቀድሞ ማፍረክረክ እንደሚያስፈልግ፣ ሁለቱንም ህዝቦች እስከመጨረሻው ማቆራረጥ ግዴታ እንደሆነና ይሄም በቅርቡ እንደሚደረግ በስልጣን ያለው መንግስት ህዋት ማለት ነው እሱንም ማፍረስ ግድ እንደሆነና ያንንም የሚያደርጉት ከዚሁ ጋርም አገሪቱን የኢኮኖሚ ቀኝ ተገዥ ያደረጋትን የገዢውን ፓርቲ ኤፈርት የተባለ ድርጅትን ማፍረስ እንደሚያስፈልግ ከቁጥር 4ቱ መጽሐፍ በፊት በተጻፈው በቁጥር 3ቱ መጽሐፍ ተገልጾ ነበር። ኢትዮጵያን በሚመለከት ጉባኤተኞቹ እንደ ኢሮፓያን አቆጣጠር በ2014 ዓመተ ምህረት በአሜሪካ ኒውዮርክ፣ በአውስትራሊያ ሜልቦርን እና በቤልጂየም ብራሰልስ አዳራሾች በዚህ ጉባኤያቸው በደረሱት መሰረትም ብዙዎቹን እቅዶቻቸውን ወደ ተግባር መለወጥ ጀምረዋል። ኢትዮጵያን በሚመለከት አጠቃላይ እቅዳቸውን በእኛ አቆጣጠር በ2007 ዓመተ ምህረት ለህትመት ከበቃው የሳጥናኤል ጎል ኢትዮጵያ ከሚለው የመጀመሪያው መጽሐፍና የዚህ መጽሐፍ ተከታይ ክፍሎች ሆነው ተከታትለው ከወጡት የሳጥናኤል ጎል ኢትዮጵያ ቁጥር 1 የሳጥናኤል ጎል ኢትዮጵያ 2 የሳጥናኤል ጎል ኢትዮጵያ 3 እና የሳጥናኤል ጎል ኢትዮጵያ ቁጥር 4 በተሰኙት መጽሐፍት አጠቃላይ ቅዳቸው በሙሉ በሰፊውና በዝርዝር እንዲሁም ቃል በቃል ተገልጿልም። በበኩሌ እነዚህን አራት መጽሐፍት ገዝታችሁ እንድታነቧቸው ብቻም ሳይሆን በየሸልፎቻችሁ እንዲገኙ ከመምከርም አለፌ ማሳሰብ እፈልጋለሁ። ይህንን የምለው በምክንያት ነው። እውነታው ያለው በእነዚህ መጽሐፍቶች ውስጥም ስለሆነ ነው። ኢትዮጵያን በሚመለከት በሃያላን ሀገራት መንግስታት በኩል ወደፊት የተቀደው ወይም የተደገሰው ምን እንደሆነ ለመረዳት ብቸኛ ምርጫችሁ እነዚህ መጽሐፍት እንደሆኑ እርግጠኛ ሆኜ እናገራለሁ። ለምን ኢትዮጵያን? እንዴት ኢትዮጵያን? ይቺን ተራና ምስኪን ሀገር በዚህ ደረጃ ማጥመድ ለምን አስፈለገ? ከኢትዮጵያስ ምን ተፈልጎ? እኛና ሌሎች ጥያቄዎችን መረዳትም ሆነ ትክክለኛ ምላሻቸውን ማግኘት የሚቻለው በእርግጥ በእነዚህ መጽሐፍት ውስጥ ነው። ማመን ያለማመን የናንተው መብት ነው። ነገር ግን መጽሐፍቱን እዩዋቸው፣ አንብቧቸውም። የተጻፉትን አንዳንድ ነገሮች ዛሬም ላይ ላታምኑ ትችላላችሁ። ነገር ግን የተጻፉት ነገሮች ወደ ተግባር ሲለወጡ ስታዩ ማመናችሁ ስለማይቀር ማንበብ ባትፈልጉ እንኳን መጽሐፍቱን ይዛችኋቸው ቆዩ ብዬ በልበ ሙሉነት እመሰክራለሁ። የአዳምን ስልጣኔ ማውደም ሲሉ ምን ማለታቸው ነው? አዳምን የሚሉት ምኑ ነው? የቫቲካኑ ጳጳስ በሰፊው ይህንን በመጽሐፍ ውስጥ ይናገራሉ። እውነቱን ግልጽ ግልጹን በአሚዲያ የምናቀርበውን ፕሮግራም ብዙ ጊዜ መረጃዎችን የምንዘንቀው ከተነገሩት ከአባቶች ትንቢታዊ መልእክት ጎን ለጎን እዚህ መጽሐፍ ላይ የተጻፉ እውነታዎች ናቸውና ልብ ያለው ልብ ይበል። ውድ ሀገራችን ህዝቦች፣ ስለ ሀገራችን ቀድመው የተደለቱ ቀድመው የተሰሩ ቀድመው ቺን ሀገር ለመብታተን የተፈለጉ ትልልቅ ሚስጥራት ትልልቅ የሆኑ መረጃዎች እኛን ሰማን ብንልም ምዕራባውያን ተራው የሀገራቸው ህዝቦች ይህን እውነት በተግባር ያውቁታል። እየሆነ እየተፈጸመ ሀገራችንን እርስ በራስ አተራምሰው የሚፈልጉትን ነገር ከሀገራችን ለመውሰድ እየተሯሯጡ ያሉት ምዕራባውያን በተለይም ጂ7ኖች አንድ ታላቅ ጉዳይ ሀገራችን ውስጥ ይፈልጋሉ። ግድ የላችሁም፣
የተወራ ያለውን በዙሪያው ያለውን እውነት ተመልከቱ። አሻግራችሁም ሴራውን አጤኑ። ልብ ያለው ልብ ይበል። በቀጣይ ፕሮግራማችን ከቁጥር 4 ላይ አዳምን ስልጣኔ ማውደም በሚል ወደ ኢትዮጵያ መግባት የፈለጉትና ያደረጉ ያሉትን እውነት ቃል በቃል ወደናንተ ይዘነላችሁን መጣለን። ላይክ ሰብስክራይብ እና ሼር በማድረግ ለብዙዎች ማድረሳችሁን እንዳትረሱ። በርከገዛቸው ከኢትዮጵያ አብራችሁ ቆየውኝ አሚዲያ ላይ ነበራችሁ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬ ፕሮግራማችንን እዚህ ላይ እንጨርሳለን። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ሁኑ።